subscribe የምትለዋን በተን ከተጫናችሁ በኋላ ደወሏ ስትመጣ ከስር ደወሏን ክሊክ ያደርጉልናል። እናመሰግናለን። ሰላም ጤና ይስጥልን። ዳውድ እባላለሁ ከኢትዮ ፕሮግራሚንግ። ፕሊዝ ሰብስክራይብ ላይክ ሼር አድርጉልን እንላለን። እዚህ ላይ ምናልባት ጀነራል አድርገው ኢንፑት ሰሚት የምትለዋለች እቺ ኤፍንም ኢንተርኔም የሚለው ኢንተር ኢንፑት ልበለው ኢንተር ኢንፑት ልበለው ከዛ ሌላውን ኤፍኔም የሚለው ባለበት ይቀጥል ወይም ኢንፑት ኢን ኔም ልበለው ስለዚህ እቺ ኔም ማለት የዚህኛው ስለሆነ ትፈልጋለች ማለት ነው። ስለዚህ እዚህ ፒክ አድርገናል። አሁን እኛ ፊልተር ቼክ ማድረግ እንፈልጋለን ማለት ነው። እያንዳንዱ ነገር ቼክ እያደረግን መሄድ ነው የምንፈልገው። በነገራችን ላይ ስትሪንግ ቅድም ቁጥሮችን ያላጠራልን ሌሎች ኤችቲኤምኤል ካራክተሮችን ሪሙቭ ያደርግልናል ለሃኪንግ እንዳይመቹን ለማለት ነው። ከዚህ በፊት የነበረው ሌክቸር ላይ ስትሪንግን ፊልተር ሲያደርግ ፊልተር የሚያደርገው ኤችቲኤምኤል ካራክተሮችን ሪሙቭ ነው የሚያደርገው እና ኢንቲጀሮችን እንደ ስትሪንግ ስለሚያያቸው ነው እንዳለው ኢንቲጀሮችን በሙሉ ዲስፕሌይ ያደረገልን ማለት ነው። ስለዚህ አሁን እነዚህ ነገሮች እየተጠቀምን ምን በሚለው እያጣራን እንሂድ ማለት ነው። ኔጌሽን ብዙ ጊዜ ያው ይመረጣል። መጀመሪያ የማይሆነውን ምረጥ አይነት ነገር ነው። በቅድሚያ የማይሆነውን ምረጥ ከዛ ወደ ሌላኛው ትሄዳለህ የሚል ሐሳብ ስለሆነ ነው። ስለዚህ በዛ ወይ ነው አሁን ከኔጌሽን ነው የምንሄደው። ኔጌት ስናደርግ ፊልተር የምናወራው ስለ ፊልተር ባር ነው ማለት ነው። ስለ ፊልተር ባር ይሆናል ማለት ነው። ስለዚህ ፊልተር ባር ብለን እዚህ ውስጥ የምናስቀምጠው አንደኛ ፊልተር የምናደርገው ነገር ነው። ኔም ይላል ፊልተር የምናደርገው ነገር ምኑን ነው ፊልተር የምታደርገው የሚለው ላይ ነው ኮንስታንቶችን የምናስቀምጠው ማለት ነው። አሁን ምንን ነው ፊልተር ልታደርግ የፈለግከው ማለት ፊልተር ቫሊዴት ምንድነው? ኢንት ነው ቫሊዴት ማድረግ የፈለግከው። ስለዚህ ኢንት ማድረግ ከፈለግ ፊልተር ቫሊዴት ኢንት ትላለ። የኢንቲጀር የስትሪንጉ የምታስታውሱ ከሆነ እቺ ሳኒታይዝ ነው የምትለው የዚህ ግን ኢንት ነው የሚለው ማለት ነው። ስለዚህ ካልሆነ ነው አሁን ይሄ ምንድነው? ካልሆነ ምን ፊልተር ተደርጎ ቫሊዴት ሲደረግ ኢንት ካልሆነ which is false የምትለው እናስቀምጥ እዚህ ጋር ምክንያቱም እሺ ይሄ ከሆነ ምን አድርግ ነው። ስለዚህ ኤኮ ታደርጋለህ። ምንድነው? ይሄ ኢንቲጀር ነው። ምክንያቱም ይሄ ነገር ፎልስ ከሆነ ማለት ከፎልስ ጋር እኩል ከሆነ ይሄ ፎልስ የሚሆነው መቼ ነው? ፊልተር አድርገው ያመጣኸው አውትፑት ትሩ ሲሆን ነው ማለት ነው። ስለዚህ ይሄ ትሩ ሆኖ ኔጌት ሲደረግ ፎልስ ይሆናል። ፎልስ እና ፎልስ እኩል ናቸው ማለት ትሩ ነው ማለት ነው። ስለዚህ ይሄ ትሩ የሚሆነው እቺ ቫሪያብል እቺ እዚህ ጋር ያየናት ኢንቲጀር ስትሆን ነው ማለት ነው። ስለዚህ this number is integer እንበለው ኢንቲጀር እንበለው ኤልዝ እናስቀምጥና ሌላ ጊዜም አሁንም ሌሎች ስንጽፍ ላለማብዛት ኖት የምትለዋን ብቻ እናስቀምጥ። እቺን ብቻ መቀየር ይኖርብናል ማለት ነው። ስለዚህ ይሄን ሴቭ እናርግና ፊልተር ቼክ ነው የሚያደርገው ማለት ነው። ምንድነው ይሄ የሚያደርገው? ሲምፕሊ ፒክ አድርጎ ኢንቲጀር ነው አይደለም የሚል ቼክ ያደርጋል ማለት ነው። ስለዚህ እቺን እዚህ ጋር እንምጣና ኢንዴክሳችን እነዚህን እናጥፋቸው። ከዛ እዚህ ጋር እንምጣና ቼክ የምትለች በቀጥታ ቼክን እንክፈት። እዚህ ጋር ይመጣል ቼክ ላይ 33 ቁጥር ብለው this number is an integer ይለኛል ማለት ነው። ር ብለው this number not የሚለው not ለማለት ነው። ዜሮ ሳስገባ ምንድነው የሚለኝ? ቀድሜ ቁጥር ላስገባ 45 አለኝ ኢንቲጀር አለኝ። ዜሮ ሳስገባ ምን ይለኛል? ሰብሚት ስለው is not integer ዜሮን ኢንቲጀር አድርጎ አይቆጥራትም ወይም አይወስዳትም ማለት ነው። ስለዚህ እቺን ዜሮ ፕሮብሌምን ሶልቭ ለማድረግ አንድ ሐሳብ አለ። ዜሮ ፕሮብሌምን ሶልቭ ለማድረግ ፊልተር ያደረግነው ዜሮ ነው ወይ የሚለውን እቺን ኮድ በድጋሚ ፊልተር የምናደርጋትን ፓርት ማለት ነው እቺን ፒክ አድርገን ከዜሮ ጋር እኩል ነው ወይ የሚል ሐሳብ እናስቀምጣለን ማለት ነው። ስለዚህ እሷን ሶልቭ ታደርግልናለች። እቺን ኦር ምልክት ነው እንጫነው። ኦር ዜሮ ከሆነ ለማለት ተፈልጎ ነው። ይሄ ከሆነ ወይም ደግሞ ዜሮ ከሆነ ዜሮም ራሱ ምን እንዲሆን ነው? እንዲካተት እዚህ ውስጥ እንዲካተት ስለተፈለገ
is equal to 3 ኢኳል ነው ምክንያቱም በሁለቱም ቡሊያን ምናምን የሚባል አለ 0 ስንል ከ0 ጋር እኩል ነው ወይ ካልን ምን ማለት ነው ቫልዩም ታይፕም አይደንቲካሊቲ ነው ቼክ የሚያደርገው የሚል 3 ኢኳል ሳይን ሲደረግ አይተናል ኦፕሬተሮች ላይ መመልከት ይችላልላችሁ ስለዚህ አሁን 0ን ሪፍሬሽ እናድርገው ይሄንን 0ን ቢመጣ አሁን ለምሳሌ ቁጥር እንስጥ ኢንቲጀር አለኝ ፊደል ሰጠሁት ኖት አለኝ 0 ልስጠው ኢንቲጀር ይለኛል ማለት ነው ለምን ኢንቲጀር አለኝ because እዚህ ጋር 0ንም አካትልኝ ስላልኩት ባይ ዲፎልት 0ን ስለሚገፈትረው የሚለውን ሐሳብ ነው እንድትወስዱልኝ እንፈልገው ሌላኛው አይፒን ቼክ ማድረግ ይቻላል ማለት ነው አይፒን ቼክ ማድረግ ይቻላል I think ሌሎች ቼክ ማድረጊያ መንገዶች አሉ አንዳንዱ አይሰራም አንዳንዱ ይሰራል ይሄ ያው እንግዲህ ከW3C ላይ ነው አብዛኛው ኮድ የሚወስደውና እዛ ላይ አንዳንዱ ይሰራል አንዳንዱ አይሰራም እስኪ እንሞክራቸው የሚሰሩ አሉ በደንብ በስርዓቱ ግን እነዚህ በጣም ስትሮንግ ናቸው በደንብ ቼክ የተደረጉ ስለሆኑ በተጠቀሟቸው መልካም ነው የሚለውን መልእክት አስተላልፋለሁ ማለት ነው ይሄን ለመስራት እስኪ አንድች ፔጅ ዝም ብለን እዚህ ላይ እናድርጋት እቺን ነገር ላንሳት ቼክ ለማድረግ የተጠቀምንባት ነች ስለዚህ ስንት ነው 2 ትክክል ነው ማለት ነው አሁን ቼክ የምናደርገው ምንድነው ስንል አይፒን ቼክ ልናደርግ ነው ማለት ነው ስለዚህ አይፒን ቼክ የምናደርገው አይፒን በመጻፍ ነው እቺ ነገር ቫሊዴት ነች ወይ አው ሳኒታይዝ አይደለም ቫሊዴት ነው ማለት ነው አይፒን ቼክ ማድረግ እንችላለን አይፒ ቼክ ስናደርግ ፎልስ ከሆነ ከፎልስ ጋር እኩል ከሆነ ማለት ነው አይፒን ቼክ ስናደርግ ከፎልስ ጋር እኩል ከሆነ this number is ሳይሆን this is an IP እንበለው this is a valid IP address እንበለው ከዛ ኤልዝ ላይ ኖት ይለናል ማለት ነው ስለዚህ እቺን ሴቭ ከማድረጋችን በፊት እቺን ስም ምን እንበላት ቱ ልበላት ቼክ ቱ ነው ማለት ስለዚህ ቼክ ቱ በሚል ነው ይሄን ፋይል ሴቭ የማደርገው ማለት ነው ኮፒ ብየዋለሁ ሴቭ ልበለው አስቀመጥኩት ሴቭ አልኩት ስለዚህ ቼክ ቱ በሚል ነው የማገኘው ማለት ነው እስኪ ልሂድ ቼክ ቱ ኢንዴክስ ላይ ልፈልገው ቼክ ቱ ምትል ሪፍሬሽ ሳደርገው ይመጣል ይሄውና እዚህ ጋር ልምጣና ልክፈተው ቼክ ቱ ነው የሚለው ቼክ ቱ ምንድነው ቼክ የሚያደርገው ስንል አይፒ አድሬስን ቼክ ያደርጋል አይፒ አድሬስ 4 ኦክቴት ነው 4 በዶት 3 ዶት ያላቸው 4 የተለያዩ ቁጥሮች ናቸው ከ255 መብለጥ የለበትም የሚለው ሲምፕል አይዲያዎችን እንያዝ ለምሳሌ 12.12 ይሁን ችግር የለውም 34.56 አልኩኝ ማለት ነው ስለዚህ እነዚህ ባለ 4 ኦክቴት ናቸው ሰሚት ስለው it is a valid IP address አለ ማለት ነው ይሄን 334 ልስጠው submit ስለው it's not a valid IP address because 4 ኦክቴት ነው 3 ነጥብ በ3 ነጥብ የተለያየ ለምሳሌ 1 ይሄ valid ነው ዶት 3 ዶት አለው valid IP address ነው submit ስለው valid ይሄን ዝም ብዬ ልስጠው 34 submit ስለው not valid address ስለዚህ IP አድሬሱ valid አይደለም ማለት ነው IP አድሬሱ valid አይደለም ማለት ዝም ብለን ከሰጠን ፎርማት አለው ያጫን የአይፒ አድሬስ ፎርማት ማሟላት ይጠበቅብናል ዝም ብለን እንትን ማለት አንችልም የሚለውን ሐሳብ ነው የምናስተላልፈው ሌላኛው ፊልተር የምናደርገው ኢሜይልን ነው ማለት ነው ኢሜይልንም ፊልተር ማድረግ ይቻላል ማለት ኢሜይልን ቼክ ማድረግ ይቻላል ማለት ነው ኢሜይል ቼክ የምናደርግበት መንገድ ኢሜይል ብቻ ብለን ብንጽፍ በቂ ነው ማለት ስለዚህ a valid email address ልበለው ኢሜይል አድሬስ ልበለው ትክክል ከሆነ valid email address ይለኛል ትክክል ካልሆነ valid email address አይደለም ይለኛል ማለት ነው ስለዚህ ይሄንን ቱ የሚለውን በድጋሚ ራን አድርገው ኢሜይል ዝም ብዬ ዳውድ ልበል ሰሚት ስለው it's not a valid address ማለት ነው እስኪ ዳውድ ልበለው gmail.com ልበለው ሰሚት ስለው ትክክለኛ ኢሜይል አድሬስ ነው ይለኛል ማለት ነው ይሄን ነገር ቼክ የሚያደርገው የምትለዋን ነው እንጂ ኢሜይሉ ሰርቨር ላይ ለምሳሌ የጂሜል አካውንት ነው ወይ ይሄ ነገር ይሄ ይገኛል ይሄ አይገኝም የሚለውን አይደለም ፕሊስ ዲፈረንሱን እንድታቁ ይሄ ፎርማቱ ትክክል ነው ወይ ነው የኢሜይል ፎርማት ነው ወይ ነው እንጂ ሰርቨር ላይ ሄዶ ቼክ አያደርግልንም የጉግል ሰርቨር ላይ ጂሜል አካውንቱን ሄዶ ሰርቨሩን ቼክ አያደርግልንም የሚለውን ከወዲሁ እንድትወስዱልኝ እፈልጋለሁ ማለት ነው ሌላ አይ ቲንክ ያለቀ ስለሆነ ብዙም እንትን ባንለው ይሻላል ቫሊዴት ዩአርኤልን ቫሊዴት ማድረግ እንችላለን ማለት ነው እዚህ ጋር ዩአርኤል ብለን ብንጽፍ
በቂ ይሆናል ማለት ነው። ዩአርኤል ትክክል ነው ወይስ አይደለም የሚለውን ቼክ ማድረግ እንችላለን። ምንድነው ዩአርኤል? እንግዲህ www ምናምን የምንጽፋቸው ነገሮች ትክክል ናቸው አይደሉም የሚለውን ቼክ ማድረግ ይቻላል። ለምሳሌ ዝም ብለን ኤችኤችኤችኤችኤች አልኩና ይሄ ትክክለኛ የዌብሳይት አድራሻ ነው ወይ ነው። ሰሚት ስትለው ኢትስ ኖት። እሺ ትክክለኛውን እንጻፍ www.youtube.com። ይሄ ትክክለኛ ነው? አዎ ነው። ነው። እሺ http ሁለት ነጥብ ሁለት እዚህ ጋር ከዛ www.youtube.com ሰሚት this is a valid email ይላል። ያው እዚህ ጋር የጻፍነው ስለሆነ ነው ኢሜል የሚለው a valid website address እንበለው። ስለዚህ እዚህ ጋር ስታደርጉት እዚህ ጋር ስንመጣ ኢንተር እንበለው። እዚህ ጋር http ጨምር ነው መሰለኝ http ጻፍና www.youtube.com ልበለው። ሰሚት ስለው ትክክለኛ ይለኛል። እስኪ ዩቲዩብ እንዴት አልሰራም? www.com የሚለው ግን አልሰራም ማለት ነው። ኖት ነው የሚለው http እንዳለ ካልጨመራችሁ አይሰራም ማለት ነው። ምናልባት ይሄን ምንም ነገር ላይ ልታገኙት ትችላላችሁ። ለምሳሌ www.bdu.edu.et ብንገባ እሺ ይሄው ሰርቨሩ ኦፍ ነው ማለት ነው። ሲምፕሊ አንድ ዌብሳይት እንግባ። እዚህ ጋር እንግባና ምን እንበለው? አልጃዚራ ልበለው። በቃ እሺ ያው ኦፍ አድርጌው ነው ኮኔክሽኑን አንዳንዴ ስለሚረብሽኝ። ስለዚህ እስኪ ሪፍሬሽ እናድርገው። እዚህ ጋር ሪፍሬሽ አልጀዚራ ይመጣል። ብሬኪንግ ኒውስ ይለኛል ማለት ነው። እዚህ ጋር እንደምታዩት እቺን ሙሉውን ነው ቼክ የሚያደርግልኝ። ከቆረጥናት ይሄንን http ሊሆን ይችላል https ሊሆን ይችላል ማለት ነው። ሁለቱንም ቼክ ያደርግልናል። እቺን እስኪ ሴቭ እናርጋትና ኢንተር ልበለው። ዘ ቫሊድ ዌብሳይት አድሬስ ይለኛል ማለት ነው። ሌሎችን ዝም ብሎ ዌብሳይቶችን ቼክ ማድረግ ይቻላል። እቺ ለምሳሌ .net ትላለች። እቺን እስኪ እዚህ ውስጥ እናስገባት፣ ቼክ እናርጋት። ሰብሚት ስትለው ኖት ይላል። ምክንያቱም http ስለሌለ ወይም https ስለሌለ እንላለን። አይዲያውን ውሰዱ፣ ከዛ በደንብ አድርጋችሁ መጠቀም ትችላላችሁ ማለት ነው። ሌላ ግን እያደረግን ነው ማለት ነው። በድጋሚ ይህ ኢትዮ ፕሮግራሚንግ ነው። ፕሊዝ ሰብስክራይብ፣ ላይክ፣ ሼር አድርጉልን እንላለን። ባይ ባይ።